እኔ ኮሮና ቫይረስ ያለበት ሰው ጋር መንግስት ይውሰደኝ እጄን ጭኝ ስፈወሳስ ያሳያል። ኮንፊደንሻሊ ይናገራል እኔን ኮሮና ሊያመኝ አይችልም። አለመጨባበጥ ይሄ በጣም እኛ ጋር ነው። ከበፊቱ ከምታጠብበት የተለየ ታጥብ ያላል። ዶክተር አብይ በዚህ ጊዜ ኮሮና ይይዘኛል ብሎ ስጋት ናቸው ይላል። ሳይንሱ ከኔ ጋር ለሚከራከረው ነገር መልስ የለም። ይሄ ሳምና ከም ሙሉ እጁን እያሽመዋል። እኔ ኮሮና አያጠፋኝም። እኔ እጄን ስዘረጋ ትርፍ አካል የጠፋባቸው ሰዎች በተመለከተ ሳይንስ ማብራሪያ ሊሰጥ አይችልም። ኮሮና ቫይረስ በእጄ ላይ ስፈሳል። ኮሮና አይቀልበታል። ኮሮና አይደለም ለቻይም ይፈሳል። ፈውስኛ ቤተክርስቲያን አይሸጥም። ኮሮና እየታመመ ሰው እኔ ጋር ይመጣ ይምጣ ይፈወሳል። ይህን ይናገራል። ሰዎች በማህበራዊ ሚዲያ እየተነጋገሩበት ለሁላችንም ደግሞ ርዕስ የሆነ ጉዳይ አለ። እሱም የአሁኑ ያለው በሽታ ነው፣ ኮሮና ወይም ኮቪድ-19 የምንለው በሽታ ማለት ነው። እና ይህንን በተመለከተ ሐዋርያው ወይም ነቢይ እስራኤል አንድ ነገር ተናግሮ ነበረ። በሽታው እጄ ላይ ነው፣ በሽታውን ይዤዋለሁ በሚል ተናግሯል። እና ብዙ ሰዎች የጤና ባለሙያዎችም እየተነጋገሩበት ይገኛሉ። እና ግልጽ ነገር ማድረግ ስለሚፈልግ ማለት ነው ንግግሩ። እና ከእርሶ እይታ ምን ማለት ነው? ይሄ ማለት እንዴት ነው የገባዎት? እንግዲህ ሰው መነጽሩ ይወስናል። መልኩ ቀይ መነጽር ካደረሽ እኔ በጣም ቀይ ሆንብሻለሁ፣ እና አረንጓዴ ካደረሽ አረንጓዴ ሆንብሻለሁ። ሰው አረንጓዴ ሆኖ ያቀ እና የጥቁር ያደረገም ይጠቁርበታል። ሶ እንደ ሰው መነጽር ነው ትርጉሙ ማለት ነው። ይሄ ኢንኮድ እና ዲኮድ የሚባል ነገር አለ በሳይኮሎጂ። እኔ የሚሰጥሽ ነገር ሁሉ ኢንኮድ የተደረገ ነው፣ በአንቺ አእምሮ ውስጥ የተላከ መልእክት ነው። አንቺ የምትሰሚው ትርጉሙ ነው ዲኮድ ያደርጋል። አንቺ እኔ የተናገርኩሽ ለምሳሌ ድመት የአንድ ፍጥረት ምልክት አለ። በአማርኛ ቋንቋ ግን አንድ ፍጥረት ነው የሚያመለክተው። ለፈረንጁ ድመት ብልት ብለው ምንም አይገባም፣ ለአንቺ ይገባሻል። ለምን? የአንቺ አእምሮ ድመትን ያውቃል፣ የዚያኛው ሰውዬ ድመትን ያውቃል። ስለዚህ በጋራ መካከል ኮድ ሆኖ እኔ ኮድ አደርጋለሁ፣ የአንቺ አእምሮ ዲኮድ ያደርገዋል። ስለዚህ እኔ የምናገረውን መልዕክት የአንቺ ይተረጉመዋል ማለት ነው። ስለዚህ ድመት የምለው ድመቷን በምንም አይነት አይገልጽም። በአንቺ ውስጥ ያለው ስዕል ነው የሚተረጉመው። ልክ እኔ ድመት ስል ጭራ ያላት ጆሮ ያለው የምትል የሆነች የቤት እንስሳ የምታምር ከሰው ጋር ተግባቢ መኝታ ላይ ሁሉ አጠገብ ተኝታ የምታስቸግር ኮድር ኮድር የምትል እንስሳ ትከሰታለች። ባለ ሰከንዶች ውስጥ በሰከንዶች ሽራፊ ውስጥ ማ ጊዜ ሳይ ውስጥ ለምንድን ነው ያ እንኮር እና ድኮር ማድረግ ነው ይባል። አሁን ልጁ ምንድን ነው ያለው? እኔ አይቼዋለሁ ከታተለዋል እና ልጁ ምንድን ነው ያለው? ስጸልይ በራእይ በራእይ አየው ኮሮና ቫይረስ በእጄ ላይ ስፈሳል እና ጌታ ነው ያሳየኝ። ከዛ ሳየው በእጄ ተደረገ። ይሄ ምንድን ነው ብዬ ትርጉሙን እግዚአብሔርን ስጠይቀው እግዚአብሔር በእጅህ የኮሮና ቫይረስ ይሞታል አለ ብሎ ነው የተናገረ እና ደርቆ ስበተናል። ስለዚህ እጅ ብጭን ስበተን ነው ያለው። ስለዚህ እኔ እስራኤል ዳንሳ እጁን ብጭን ማለት ነው። ከዚህም በፊት ያለውን ጸጋ ስለማወቅ ማለት ነው። ኮሮና አይደለም ኤች አይ ቪ ይፈሳል። ያን ደግሞ እስራኤል ብቻ ያለው እኔም በእኛ ቴሌቪዥን ላይ ብየዋለሁ። ኮሮና የያዘው ማንኛውም አይነት የማይድን በሽታ ያለው ሰው ወደ ቤተክርስቲያናችን ከመጣ ካልሲ ሳይደረግበት ማለት ማናናቅ እጃችን እንጭንበታለን ይድናል ብዬ ነው የተናገርኩት። ዛሳው ኮንፊደንስ እኔ ኮሮና አያጠፋኝም፣ እግዚአብሔር እረኛዬ ነው የምለው እኔ አምኛለሁ። የእኔ ጠባቂ ምንድን ነው ያለኝ? በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም። ጌታ ኢየሱስ ምንድን ነው ያለው? መልካም እረኛ እኔ ነኝ፣ ከእጄ ማንም አይነጥቃችሁም ነው ያለው። ከእጅ ማንም አይነት የራሳችን ጥንቃቄ እንዳለ ሆኖ ማለት ነው። እንደ አገልጋይ ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንሱ፣
በነፃ ተቀበላችሁ በነፃ ስጡ የምለውን አንድ የምለው አድርጋይ እና አስመሳይ አድርጋይ ልዩነቱ የሚገለጽበት ጊዜ ነው። እኔ ኮሮና ቫይረስ ያለበት ሰው ጋር መንግስት ይውሰደኝ እጄን ጭኝ ስፈወስ አስመሳያለሁ። እኔን ሳይዘኝ ያሳያል። 14 ቀን አይደለም ከበሽተኛ ጋር ወሩን ሙሉ አስቀምጥም ማለት ያሾዘ ያን የምለው ለምንድን ነው? እውነተኛ አገልጋዮችና አስመሳዮች የሚለዩበት ጊዜ ስለሆነ በእኛ ቤተክርስቲያን አቆጭ ከዚህ ጉባኤ መካከል በኮሮና ቫይረስ አንድ ሰው እንኳን አይ ይህን ተናግረዋል። በቤተክርስቲያናችን ሰነዶች አሉ። ከካንሰር ሰዎች የተፈወሱበት ከኤችአይቪ የተፈወሱ ሰነዶች አሉ። ዓለም ክርስቶስን አይወድም፣ ስለዚህ ስለ ክርስቶስ አይመሰክርም። እኛ በመካከላችን ያለውን ሕያው ክርስቶስን እንመሰክራለን። ሰው ያንን እስራኤል የተናገረውን እኔ አድቮኬት አደርጋለሁ፣ ሳፖርት አደርጋለሁ። አብረን ይህ ካለ ኮሮና የታመመ መንግስት ሶስት ከእስራኤል ጋር እጅ እኔ ምጄ ይጭናል ዘይን ለስ ቼክ። ይሄ የእስራኤል አቋም በተመለከተ ሊያነጋግር አይገባም። ራእይ አየው እጄን ስጭም ሰው እንደሚፈወስ ጌታ ተናገረ አለ። መሞከር ነው መሞከር ማለት እሱ እንዲሞክራል ብሏልና ማለት አሁን ሳይንቲፊካሊ የወጡ ያሉ ነገሮች አሉ። እምነትን ደግሞ ሪስፔክት እናደርጋለን፣ እምነትን እናከብራለን። ሁላችንም አብዛኞቻችን እምነት አለን። ነገር ግን ሄደን ያ ነገር ይሆናል ላይሆንም ብለን የምንሞክረው ነገር አይመስለኝም። ምክንያቱም በሳይንስም የወጡት ነገሮች ርቀታችሁን ጠብቁ፣ አትጨባበጡ፣ እጃችሁን ታጠቡ ምናምን እየተባለ በመንግስትም የሚነገሩ ነገሮች አሉ። ያንን ነገር አልፈን ስንወጣ ሌላ በደንብ ደግሞ የምንታመንበት ነገር ያስፈልጋል። እና ይሄንን ስንል እንዴት ነው ማለት ያመንነው ነገር ያድነናል ብለን ነው የምንሄደው ወይስ እስኪ ሄደን እንሞክረው እና በሚል ነው? እንዴት ነው? ግልጽ ስላሉልኝ ነው። ክርስቲያኒቲ ከጌታ ኢየሱስ ጋር ከእግዚአብሔር አብ ከመንፈስ ቅዱስ ጋር ፐርሰናል ሪሌሽን ነው። እኛ የምንሰብከው ወንጌል ይሄን ነው ነው እንደኔ እምነት ከክርስቶስ ጋር ፐርሰናል ሪሌሽን የሌለው ሰው ኮንፊደንስ ሊኖረው አይችልም። ሰዎች በአፋቸው መጽሐፍ ቅዱስ ይላል በአፋቸው ወደ እኔ ይቀርባል ልባቸው ግን ከኔ የራቀ ነው የምለው እኔ የክርስቶስ ማደሪያ ነው ብሎ የእግዚአብሔር ቃል ስናገር ለሰው እየተናገረው ለራሴ ማደሪያው ነኝ ብዬ ተቀብያለሁ። በዚህ በማደሪያው ውስጥ ነኝ፣ በዚህ ስጋ ውስጥ እኔ አለሁ፣ እግዚአብሔር አለ በመንፈሱ ማለት ነው። ስለዚህ እኛ የእግዚአብሔር ማደሪያ ነው። አንደኛ ቆሮንቶስ ምዕራፍ 3 14 እስከ 16 እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ። ስለዚህ እኔ የእግዚአብሔር ቤተ መቅደስ ነኝ፣ በሰውነቴ እግዚአብሔር አለ። ዛትስ ፐርሰናል ሪሌሽን ያሳያል። ለእኔ ይሄ ሕይወቴ ነው እንጂ ለእኔ ይሄ ሰው ከኔ ሊለየው የሚችለው አስተሳሰብ አለ። እኔ የምኖርበት ሕይወቴ ክርስቶስ ነው እና ይሄንን ሕይወት አይም ሊቪንግ እየኖርኩበት ነው፣ እያደረግኩት ነው፣ እየተነጋገርኩ ነው። እግዚአብሔርን ትሰማለህ? እየሰማሁት ነው። በጎቼ ድምፄን ይሰማሉ ያለው ጌታ ኢየሱስ ነው። እየሰማሁት ነው። ክርስቶስ በክርስቶስና በእኔ መካከል ፐርሰናል ሪሌሽን አለ። በእውነተኛ ክርስቲያንና በክርስቶስ መካከል የግል ህብረት አለ። ስለዚህ እረኛ የሌለው እንደሚሰጋ መስጋት የለበት። ጥያቄ ይሄ ነው፣ እረኛ ያለው ህዝብ አለ ወይ? አዎ፣ እግዚአብሔር እረኛው የሆነለት ህዝብ አለ። ያ ህዝብ አይፈራም። በዓለም ሁለት አይነት ሰው አለ፣ እግዚአብሔር የሚጠብቀውና በሰይጣን እጅ የወደቀ ህዝብ አለ። እግዚአብሔር ለሚጠብቀው ህዝብ ጨለማ፣ በእስራኤል ሰፈር ብርሃን ነው፣ በግብፅ ሰፈር ጨለማ የሆነበት ጊዜ ነበር። በዓለም ታሪክ ማለት ነው። ኤርትራን ባህር ከፍሎ ከማሻገሩ በፊት በግብፅ ሰፈር ጨለማ፣ በእስራኤል ሰፈር እግዚአብሔር ብርሃን አበራ። እኔ አሁንም በእኛ ሰፈር ብርሃን ኮሮና ሊቀለበ
ማንንም ሰው ባዶ እጅን እጭንበታለሁ ለመሰለኝ ማለት ሳይንሱ ከኔ ጋር እንደሚከራከረው ነገር መንስኤ ይሄ ነው። እኔ ከሰው አእምሮ ከሚያስበው በላይ ከህያው አምላክ ከሰራኝ ጋር ህብረት አለኝ፣ አይኖቼን ከሰራ አምላክ ጋር። ስለዚህ ሳይንስ ያረጋገጠውን ነገር እኔ አልፈራም። አዎ፣ አይ አሁን ፐርሰናል የግል የሆነውን እምነት አሁንም አከብራለሁ፣ በጣም ጥሩ ነገር ነው። ነገር ግን ይሄንን አልፈን ሌሎች ሰዎችን አሁን ቀድመን እንዳሉኝ በኮሮና ተያዙትን ሰዎች ሄደን እናድናለን፣ ሄደን እንፈውሳለን የሚለውንና አሁን ሳይንሱ ያለውን ነገር ሰዎችን ብዙ ሰዎች ስለሚመለከቱ ይሄንን ነገር ግልጽ ለማድረግ ማለት ነው። እንዴት ነው የምናስታርቀው ሁለቱን? አሁን 14 ቀን ለኛ ምንም አይደለም ሄደን እንፈውሳለን የሚለውን ነገር እና እዚህ ደግሞ 14 ቀን ድረስ ሰዎች ተለይተው ወይም ኳራንቲን ተደርገው መቀመጥ አለባቸው የሚለውን መካከል ብዙ ምዕመናን ብዙ አማኞች እንዴት ነው አስተርቀው መሄድ የሚችሉት? እኛ ስለ እምነታችን ነው የምንናገረው። እኛ ስለ እምነታችን ነው የምንናገረው። ሳይንስም እምነት እንዲያገኝ ነው የራሱ የምንናገረው። እኔም ደግሞ እምነት እንዲያገኝ የራስን እንደናገር በእግዚአብሔር መታመን ይበልጣል ለሳይንስ ከመታመን የነስክ። ስለዚህ ሳይንስም የሚያምነውን ይሰብካል። መርምሬ አጣርቼ ነው እኔም ደግሞ መርምሬ አጣርቼ የማምነውን ይሰብካል። የሚያምን ይድናል። ይሄ ሁልጊዜ የማደርገው ነው። አሁን መንግስት ስላወጀ የማቋርጥ አይደለም። መንግስት ብቻ ሳይሆን አሁን የተለያዩ ሃይማኖት አባቶችም በተለያየ ቤተ እምነት ውስጥ ያሉ የትልልቅ ሃይማኖት አባቶች እየተናገሩ ነው። ርቀታችሁን ጠብቁ፣ ለጊዜውም ቢሆን አንዳንድ በፊት የምናደርጋቸውን ስርዓቶች ገታ እናድርግ እያሉ ነው። እና ከዚህ ደግሞ ሙሉ ለሙሉ የሚቃረን ይመስላል የእናንተ ሀሳብ፣ እና እሱን ላይ በደንብ እንዲያብራሩ ነው ይፈልጋል። እኛ ሰዎች ሳይንስ በሚያዘው መሰረት የሚያምኑትን እንዳይጠነቀቁ አላልኩም። አሁን ትልቁ ልጅ ጉንፋን ያዘው ባለፈው ሳምንት ማለት ነው። ትምህርት ቤት ሲያቋርጥ በቃ ደነገጠና ኮሮና ያዘኝ ብሎ ማለት ነው። እኛ ሳቅ፣ አንደኛ ኮሮና ከመጣ ስጋት የለውም እያለ እኔ ሁልጊዜ ስታመሙ እጄ ነጭናለሁ ይድናል። ደግሞ ካልዳኑ ማለት ነው መድኃኒት ይጠቀማሉ ማለት ነው። አንዳንድ ጊዜ ለምን እንደማይድኑ በማይገባን ሁኔታ ትንሽ ሆኖ ቀምሶ ይድናል። ግን ብዙ ጊዜ ክሮኒክ የሆኑ ነገሮች ሲከሰቱ ማለት ነው እጄን እጭናለሁ ይጠፋል። ለምሳሌ ዶክተር ራሱ ግራ የሚገባበት ሁኔታ አለ። እኔ አጭር እግሩ ያጠረ ሰው እጄን ስጭን ያዩ ዶክተሮች ምን አሉ? ሳይንሱ ምን ይላል አልኳቸው። ሳይንሱ ይሄንን መጠቆም አይችልም ማለት ነው። እኔ እጄን ስዘረጋ ትርፍ አካል የጠፋባቸውን ሰዎች በተመለከተ ሳይንስ ማብራሪያ ሊሰጥ አይችልም። እኛ ቤተ ክርስቲያን ዶክተሩ ራሱ መጥቶ ነው ኢንተርቪው የተደረገው መድረክ ላይ ከኤችአይቪ ሴትዮዋ የተፈወሰችበትን ከመንግስት የሕክምና ተቋም ያመጣችውን ኔጌቲቭ የምለው በፊት ፖዚቲቭ እንደነበረ የሚያሳየውን ሰርቲፊኬት የታወቀ ስፔሻሊስት ዶክተር ከፍተኛ ዶክተር ነው ያነበበው። ምክንያቱም በእንግሊዝኛ ስለተጻፈ ለእኛ ግልጽ አገ ያንን ሲያነብ ሁለት ጊዜ መርምረው ጊዜ ወስዶ እንዳረጋገጡ ያሳያል ብሎ ነው የመሰከረ። ይህንን ዶክተሩ መጠቆም አይችልም። የእኔ እምነት ይበልጣል የሚለው ለዚህ ነው። እኔ ጉባኤ ፊት ዩቲዩብ ላይ ማለት ትችላላችሁ፣ ጆሮ ከተወለደ ጀምሮ የማይሰማ የ17 ዓመት ልጅ ጆሮ ከመከፈቱ በፊት እኔ ልጸልይ ሰው ስር ሰው ጥያቄ ጠየቀኝ። አሁን ጆሮ ቢከፈት ሌላ ይናገራል ወይ አለ። ቋንቋ በውስጡ የለም ብዬ ያስረዳሁበት ቪዲዮ አለ። በውስጡ ቋንቋ አለ። ስለዚህ አሁን ጆሮ ሲከፈት እኛ የምንኖረው ማለት ይጀምራል። ከዚህ በኋላ ቋንቋን መማር አለበት ብዬ ተናግሬ ያውቃል። መድረክ ላይ ዩቲዩብ ላይ አለ እና ይሄንን እኔ ሳደርግ መጽሐፍ ለማንበብ ሰውየው ትልቅ መነጽር በአይኑ ሲያደርግ ለምንድን ነው መነጽር የምታደርገው? እጅህን ብቻ ይከፈታል ብዬ የምናገረው በአደባባይ ሰው እያየ ነው። አይናችሁን ጨፍኖ ብዬ አይደለም ይህን የማደርገው። ይሄንን እኔ ገንዘብ ማግኛ አላደረኩትም። ቴሌቪዥን ላይ አላስተላለፈም። ቴሌቪዥን ስርጭት ላይ የሚሰሩ ሰዎች ይለምኑኝ አላስተላለፍ ብሎ እግዚአብሔር አስተላልፍ አላለኝም። የኔን አገልግሎት በቴሌቪዥን እግዚአብሔር እዚህ ያገልግላለኝ ጥቂት ሰዎችን፣ ምስኪኖችን፣ ገንዘብ የሌላቸውን ድሆችን ሰብስቤ ከእነሱ ጋር ዝማሬ እንድዘምር ነው ጌታ የተናገረ። ስለዚህ እኔ ይህንን አላስ
አስተላልፍ ብዬ ያስቀመጥኩት በጣም ብዙ ማህ ዶክመንታል እና ይሄ የኔ እምነት ነው ስል እኛ ቤተክርስቲያን ስለታ ማለት ነው። እኛ ቤተክርስቲያን በእኛ ቤተክርስቲያን በእኛ ጉባኤ ላይ የታመመ ሰው መጥቶ እኛ እጃችን ይችላል ወይ እኛ በቃል ተናግረን ወይ በእግዚአብሔር ቃል አስተምረን ሳይፈወስ ወጣ ነው ለታመመ የሚቆጠረው እንጂ ሲፈወስ ታመመ ተብሎ ይቆጠራል። በእኛ ቤተክርስቲያን ቼክ ማድረግ ይችላል ሁሉም ሰው። በእኛ ቤተክርስቲያን መፈወስ ሳይሆን አለመፈወስ እንደታመመ ነው የሚቆጠረው። ግን ይሄንን እኔ ራሴን ማስተዋወቂያ አድርጌ አልጠቀምበትም። ለምንድን ነው? ጌታ አድርጋለሁ እዚሁ አገልግል ያለኝ ቦታ አገለግላለሁ ከጥቂቶች ጋር። ጌታ ኢየሱስ ራሱ በጣም ብዙ ሺህ ሕዝብ ሰው ሲከተለው ሸሸ። 5000 ሰው 2.5 እንጀራ ከበላ በኋላ በማግስቱ ተከትሎ ሲመጣ እሱ 12ቱን አስከትሎ ሸሸ። ባህር ማዶ ሄደ። ባህር ተሻግሮ በጀልባ በሚል ሰዎች መጡ። የሚናገረው ቃል አልተመቻቸው። ወደ ኋላ ከተመለሱ በኋላ ደቀ መዛሙርቱ በረዳቸው። ማን ይሄን ይሰማል? ብቻችን ቀረን የሚል ስሜት በተፈጠረ ጊዜ ጌታ እናንተን ልትሄዱ ትወዳላችሁ አላቸው። እና ምን አሉት? ጌታ ሆይ እኛ ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ አሉት ጌታ። እናንተን 12ቱ መርጫ ከነዚህ ከእናንተ ከ12ቱ መካከል አንዱ ሰይጣን ነው። ስለዚህ 11 ሰው ነው መካቱ ማለት ነው። 11 ሰው ብቻ ለማገልገል ጌታ ለማስከተል እንደመጣ ያን ሕዝብ ሁሉ በማስከተል ጌታ እንደማያምን ግልጽ አደረገላቸው። በቃ ከዛሬ ጀምሮ ይወቁኝ እናንተ ናችሁ በቃ ለኔ ተከተሉ፣ ከእናንተ ጋር ዘመን እንጨርሳለን የምለውን ነው ጌታ ያመጣባቸው። ደቀ መዛሙርት ሌሎች ነበሩት የሚከተሉት በሩቅ አብሮ ግን የሚሆኑትን 12 ብቻ አደረገ። ሰው እኔ ብዙ ሕዝብ ተሰብስቦ አያሞገኝም፣ እኔ ጥቂት ሰው ከተሰበሰበ አይበርደኝም፣ ቤተሰቤን ብቻ አገልግል ጌታ ካለ አይበርደኝም። ዘን እኛ ጋር ያለውን ተአምራትና ፈውስ እያወጭ ሰዎች ሆይ ሙሉኝ ገንዘብ ስጡ አልም አልነግድበትም የጌታን ስም። ጌታ ምንድን ነው ያለው? በነፃ ተቀበላችሁ በነፃ ስጡ ይለዋል። ፈውስ እኛ ቤተክርስቲያን አይሸጥም። እኔ ገንዘብ ማግኛ አድርጌ አገልግሎቴን አልጠቀምበትም። ይሄ ሁሉ ስፈውስ ደሞዝ ተከፋይ አይደለውም። ስጦታ ሰዎች ሊሰጡኝ ስልክ ስደውሉ በቤተክርስቲያናችን አካውንት እንዲያስገቡ አካውንት ቁጥር ይሰጣቸዋለሁ። ለአንተ ከሆኑ ያሰብኩት ስሉኝ እኔ አለኝ ይለውላቸው። እግዚአብሔር ባርኩ። ሶ ይሄን እምነቴን ማንም እንዲቀልልበት አልፈለም። ህይወቴ ነው። አይ ይህን አድርጋችሁ እናንተ ህዝብን አሳስናችሁ ሰው ሞተ ብሎ ከተከሰስኩ በዚያ ምክንያት ተጠያቂ ይሆናል። እኔ ጋር ግን ሰው አይሞትም። እና እስራኤል ዳንሳ አትታከሙ አላለ። አትታከሙ ሳይንስ የምለውን አትከተሉ አላለ። እኔ ግን እጄን ብጭን ሰው ይፈወሳል። ያ ደግሞ የእኔን ቋንቋ እኔም አትታከሙ አላለ። አትጠነቁ አላለ። መንግስት የምለውን አትስሙ አላለ። እጄን ብጭን ግን የእኛ ቤተክርስቲያን አገልጋዮች እጃቸውን ብጭሩ ግን ይድናሉ ብያለሁ። ዛሬ ምን አለ ነገ ምን አለ? የመንግስትን አዋጅ መቃወም አይደለም፣ ህግ አለማክበር አይደለም። አባቶች ናቸው አንቺ የምትያቸው ለእኔ ከልጅ በታች ሊሆኑ ይችላሉ። መይ ለምን መሰለሽ? አንድ ነገር ብያለሁ። እውነተኛ አገልጋይ የሚፈተንበት ጊዜ ነው ብያለሁ። አባት ማለት የእድሜ ጉዳይ አይደለም። አንድ ሰው ትልቅ ሰው ሆኖ ማለት ነው ልብሱ ላይ የሸማ መንገድ ላይ ስትይ ሲሄድ ብታይ ክብር ትስጫዋለሽ? ምንም አይነት ሽበት ኖሮ አባትነት የእድሜ ጉዳይ አይደለም። አባትነት የበሰለ አስተሳሰብ ጉዳይ ነው። በእግዚአብሔር ቤት አባትነት ከእግዚአብሔር ጋር ያለ ህብረት የፍቅር አስተማሪነት ነው። ሁሉ ሲሸሽ አብሮ የሚሸሽ ከሆነ ያ ሰው እግዚአብሔር ከእሱ ጋር ያለ ሰውና እግዚአብሔር ከእሱ ጋር የሌለ ሰው የሚለያይበት ጊዜ ነው። ዜን ኮንፊደንሻሊ ይናገራሉ። እኔም ኮሮና ሊያመኝ አይችልም። ኮሮና እየታመመ ሰው እኔ ጋር ይመጣ ይፈወሳል፣ ይህን ይናገራሉ። ያ ማለት ሳይንሱን አትቀበሉት አትመኑት ማለት አይደለም። እኔም ሳይንቲፊክ የሆኑ ነገሮችን እጠቀማለሁ። ለምሳሌ አገልግዬ ስንመለስ አንድ ጊዜ ከፍተኛ ህመም ተከሰተብኝ። ጌታ ሀምብል ሊያደርገኝ ይፈልጋል። በቃ እኔ ብቻ ፈዋሽ በቃ ተአምራት በእኔ ብቻ የሚደረግ እኔ ከሰው የተለየ ሆኖ ተሰማኝ። እና እኔ ሰው ሁሉ ስፈወስ ቆይቼ እንዴት እኔ ሐኪም ቤት እሄዳለሁ ብዬ መጀመሪያ ከምተኛው
እየጸለይኩ አልፈወሰኝም። ሁለተኛ ቀን ተኛው አልተፈወስኩም። እየከፋ ሲሄድ ህመሙ ሲበረታ መቼም አቋምሽ ይናጋል። ሰው ስሜቴንና አቋሜን የሚያናጋ ህመሙ ሆኖ ሲገኝ ብሞት አይቆጭኝም፣ ግን ያመኛል እንጂ አይገለኝም። ሰው ምን ማድረግ አለብኝ? ሹልክ ብዬ ሐኪም ይገል ሐኪሙ እየሰጠኝን መድኃኒት ስቀበል ማለት ነው። በሀያ ደቂቃ ውስጥ እያላለኝ ከአርባ ደቂቃ በኋላ ራስ ምታቱ ቀነሰ። የሚያወዛውዘኝና ጭንቅላቴ ውስጥ የሚወዛውዘው ነገር ሁሉ ቀጣለ። ከዛ ሀምብል ያደረገኝ ይላ ማለት ነው። ስለዚህ እምነታቸው በጌታ ያጸና እንዲሆን ሰዎችን ስንመክር፣ እምነታቸው በጌታ ያልጸና ከሆነ ሳይንሱን እንዳይከተሉ እየመከርን አይደለም። እኔ ጀን ብጭን ሰው ይፈወሳል ማለት አትታከሉ ማለት ነው፣ አትጠብቁ ማለት ነው። ከዚህ አንጻር ነው የእስራኤልን የምረዳው የእኔንም ሰው መረዳት ያለበት በዚህ ያለ። እሺ፣ አሁን እንግዲህ እኔ በጣም የሚያሳስበኝ ነገር ምንድን ነው? ብዙ መንግስታት፣ የዓለም መንግስታት በጣም ጭንቅ ላይ ናቸው በዚህ በሽታ ምክንያት ማለት ነው። እና ወደ ሃይማኖታችሁ ጸልዩ የሚሉበት ደረጃ ላይ ነው ያሉት ሁሉ፣ ምንም መፍትሄ አጥተው ማለት ነው። በራሳቸው እንችላለን የሚችሉ የሚሉትን ነገር ሁሉ ጨርሰው እና ሰዎች ወደ እናንተ መምጣቱ አንድ ነገር ነው። ግን ለዚህ ነገር ለዚህ በጣም አሳሳቢ ለዚህ ጭንቅ ለሆነ ነገር እናንተስ ወደዛ ሄዳችሁ መፍትሄ እንሰጣለን ብላችሁ ያነጋገራችሁት አካል አለ ወይ? አሁን አንድ ሰው እኔ ጋር መፍትሄው ካለና ብዙ ሰዎች ከተጨነቁ እኔ ያንን ይዤው መቀመጥ አይደለም ያለብኝ፣ ለሰዎች እንኩ ብዬ መስጠት አለብኝ አይደል? ያንን ነገር ሌሎችም ጋር እንዲደርስ ማለት ነው። እና በዛ ረገድ እናንተ በትክክል እኛ ጋር መፍትሄው አለ ብላችሁ ካመናችሁ ሌላው ሰው ጋር እንዲደርስ፣ ሌላው ህዝብ ጋር፣ ሌላው ዓለም ጋር እንዲደርስ በእናንተ በኩል ምን ያደረጋችሁት ነገር አለ? ይሄ እኛ ሐኪሞች አይደለም፣ መድኃኒት አላረግም፣ የእግዚአብሔርን ቃል ነው የምንናገር። ዛሬ በዚህ ጭንቅ ጊዜ እኛ ጭንቅ ውስጥ አይደለም፣ በእውነት ነች። በጭንቅ ውስጥ ያለ ህዝብ አለ፣ ሰላሙ እንደ ጎርፍ የሚፈስ ህዝብ አለ። እዚሁ አዲስ አበባ ከተማ ውስጥ ጥሩ ጥሩ ጓደኞች አሉ። እውነት ነው፣ አለመጨባበጥ ይሄ በጣም እኛ ጋር ነው። ጓደኞቼ ማለት እኛ ጋር ነው አለመጨባበጥ። ሰዎችን የሚፈሩ ሰዎችን ሳገኝ ግን እሱንም ቅድም እንደ ቀልድ በእግሬ ያለ ሰላም ነው። ስለዚህ አለመጨባበጥን የሚፈልጉ ሰዎችን አናስገድድም። በእግዚአብሔር የምንታመን መሆናችን ያረጋገጥን ሰዎች ግን እኛ መጨባበጥ፣ ይሄ ሳሙና ቀን ሙሉ እጁን እያሽመዋል፣ ይህም እጄ እንደነበረ ነው ያለ። የእናንተ ትንሽ ነገር ለምንድን ነው በጣም እየታጠብ ከበፊቱ ከምታጠብበት የተለየ ታርያ እና ስጋትና ጭንቀት ውስጥ ያለ ህዝብ አለ፣ ሰላም ደግሞ የነገሰበት ህዝብ አለ። ክርስቶስ ባደረበት መቅደስ ውስጥ ሰላም ተጠፋለች። ክርስቶስን በአፌ አለ ማለት እና ክርስቶስን በልቤ አለ ማለት ሁለት የተለያዩ ነገሮች ናቸው። በአፋቸው ክርስቲያን ክርስቶስ ያለ ሰዎች ይጨነቃል። እንደውም እንደ ቃል ቀልድ አንድ ሰባኪ እንደዚህ አለ። አንድ ጅብ መጣና አንደኛውን ሰውዬ እግሩን ያዛል። ከዛ ሰውየውን ሙሉ በሙሉ በላዋል። አንድ ላይ ተኝቶ ሁለተኛው ሰውዬ ጋር ስመጣ እየበላ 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 እስከ አንገቱ ከደረሰ በኋላ ከንፈሩ ጋር ስመጥስ ተው ሳይበላ ማለት ነው። ያኛው ሰውዬ ግን ልነካቸ ይሄኛው ሙሉ በሙሉ የበላው የበላው ክርስቶስ ሙሉ በሙሉ በአፉን በልቡም የበላ ሰውዬ ነው። ይሄ ሰውዬ ደግሞ እስከ አፍ ድረስ የበላው ከዛ አፉን ስደርስ ትቶ ሌላውን አካል የጨረሰው ክርስቶስ በአፉ ብቻ ያለው ሰው። ይህንን ሰውዬ ልነካው ያልቻለው ክርስቶስ በሁለንተናው ያለ ሰውዬ ስለሆነ ልነካው አልቻለም። ይሄ አሁን እንትን ነው ምሳሌያዊ ንግግር ቢሆንም ለእኔ ትክክል ነው። ክርስቶስ በእኔ በሴሌ ውስጥ ነው ያለው ማይሴል እና እኔ ሴሎቼ በሙሉ ሰላም ናቸው። እንደኔ ሴሎቻቸው በሙሉ ሰላም የሆነ ሚሊዮኖች እዚህ ሀገር አሉ። ሚሊዮኖች፣ በጣም ብዙ ሚሊዮኖች፣ እኔ ብቻ አይደለም። እነዚያ ሁሉ ይስቃሉ። ኮሮና ብለው ዓለም ሁሉ ሲጨለም ዝማሪያችን እንዴት ይጣፍጣል መሰለሽ? ተሰብስበን እጅ ላይ ተያይዘን ነው የምንዘምረው እና ታልቃላችሁ፣ ታያላችሁ። እኛ አድራሻችን አይነካም።
ልዩነቴንና ልዩነታችን ይገልጣል። እግዚአብሔር ከኛ ጋር ነው የምለው እምነቴ ነው። ሳይንስ ያጠፋቸዋል አለ እኛ አንጠፋም። ሳይንስ በእኛ ብዙ ጊዜ ተፈትኖ ወድቋል፣ አሁንም ይወድቃል። የክርስትና መጽሐፍ ቅዱስ ስልጠና መጽሐፍ ቅዱስን በትክክል ያልተረጎሙ ሰዎች ተሳስቶ እንደዚህ ይላል የምለው ነገር ላይ ሳይንስ መርምሮ ስህተት ነው ብሏቸዋል። መጽሐፍ ቅዱስ ግን ከተጻፈ 4000 ነው 3500 ዓመታት ካለፉት በኋላ ተፈትሾ አንድም እንከን ያልተገኘበት መጽሐፍ ሳይንሱ በኋላ ላይ ወደ መጽሐፍ ቅዱስ ይመለሳል እየሄደ ሳይንሱ በኋላ ላይ እየሄደ ወደ መጽሐፍ ቅዱስ ይመለሳል እንጂ መጽሐፍ ቅዱስ ወደ ሳይንሱ እየተመለሰበት ጊዜ የለም። እውነተኛ ሳይንቲስቶች በእግዚአብሔር ያምናሉ። እውነተኛ ሳይንቲስቶች ማለት ነው። እና የኛ ጠቅላይ ሚኒስትር ዶክተር አብይ ለኔ አንድ ሳይንቲስት ነው። ባለፈው ኤሊያንስ አለ ወይ ኤሊያንስ አሉ ተብሎ ያምናሉ ወይ ሲባል እሳቸው የተናገሩት ከጫፍ ከሳይንቲስቱ ከዓለም አቀፍ ተጽዕኖ የሚያደርግ ሳይንቲስት ጀምሮ እስከ ቦረና ህዝብ ነው የጠቀሱት። እና የተመራማሪ ማለት ነው ሳይንቲስት ማለት እና ባለፈው አንድ ልጅ ሲያስመርቁ ሲሸልሙት ወይም ሲያበረታቱት ጥሩ ነገር ጥሩ ምርምር አድርገሃል፣ ጥሩ ሳይንስ ነው የሰራ፣ ይሄ ያስመሰግናል። ጥቂት ግን ስትጨምር እግዚአብሔር የለም እንዳትል አሉት። ሶ ዶክተር አብይ በዚህ ጊዜ ኮሮና ይይዘኛል በሚል ስጋት ናቸው እያላ ልባቸው እንደ ልቤ ነው ብዬ ማሉ። በእግዚአብሔር ይታመናሉ። ቀኑን ሙሉ በሞት መካከል የሚሄደው ሞት እኔን ስላልቻለ ነው በአደባባይ የተናገሩ ሰዎች ናቸው። ኮሮና መጥቷ የላቸው እና ያን ያክል አይጨነቁም ብዬ ነው ማለት ነው። ክርስቶስ ሴሎች ውስጥ ሁሉ ሲያድር በሁሉም ሴሎች ውስጥ ሰላም ይሆናል ማለት ነው። ስለዚህ ሰላም ያለው ህዝብ አለ። ሁሉ ተጨንቋል አትበይ፣ ያልተጨነቀ አንዱ እኔ ነኝ። ሁለተኛው ደግሞ የነገርሽኝ እስራኤል ዳንሳ ነው፣ ቀጥሎ ከኛ ኋላ ብዙዎች አሉ የምለው ነገር እና ዓለም አቀፍ መሪዎች እነሱ ፕሮፌሽናል ለእኔ አንድ ከባድ ነገር ነገርሽ፣ አባትነት በእኔና በዶክተር አብይ መካከል ተወራረሽ። እሳቸው የሀገር መሪ በመሆናቸው የሀገር አባት ናቸው። እኔ ደግሞ በዚያ አባትነት ስር የሚገዛ ሲሆን በፓስተርነቴ ደግሞ እኔ የአብይ ጭምር አባት ነው። ይህንን ያምናሉ ብዬ ማሉ ፓስተሮች ሄዶ ከስራቸው ስቅለሰለሱ እኔ ማልቅ ለሰለሰው አባት ስለሆንኳ እሳቸውን ልመክር እግዚአብሔር ምክር ይሰጠኛል። ልከስስ ግሳጽ ይሰጠኛል። ላርማቸው እርማት ይሰጠኛል። ስለዚህ በጠቅላይ ሚኒስትሩ ገጽ ላይ እኔ እልካለሁ፣ ደብዳቤ እልካለሁ እየጻፈው በሀገር ላይ መደረግ ያለበትን ለውጥ፣ ሊደረግ የሚገባውን ጥንቃቄ። ከዚያ በኋላ አስተያየቶች ይመጡልኛል። ስለሰጡት አስተያየት እናመሰግናለን፣ ሪቪው እናደርጋለን። አስተያየት ከመስጠት አያቋርጡ የሚል ይመጣልኛል። ምን ማለት ነው? እኔ በመንፈሳዊ ነገር አብይ ያለው በመንፈሳዊ ነገር እኔ የአብይ መሪ ስመራ እንደዚህ ነው። ሳይንሱን የሚያምኑ በእግዚአብሔር የሚታመኑ የማይከለክሉ ነው እመክራቸው። በእግዚአብሔር የሚታመን ሰው ተሳስቷል ማለት ስለት በጣም አድርጌ አመሰግኖታለሁ። በድጋሚ ስለተገናኘን ደስ ብሎኛል። ከዚህ በቀረ ግን እርስዎ ሳልናገር የቀረ ሀሳብ አለ የሚሉት ካለ በመጨረሻ ድል ውስጦትና እንጨርስ። ስለ ኮሮና ቫይረስ በተመለከተ ህዝቡ ጥንቃቄ ያድርግ፣ መንግስት በምለው ሁሉ ጥንቃቄ እንዲያደርግ እመክራለሁ። በእግዚአብሔር የሚታመኑ ደግሞ እንደማይፈሩ ሁሉ እምነታቸውን አጽንተው እንዲይዙ፣ አገልጋዮች ደግሞ እጃቸውን በመጸለይ ሰዎች በዚህ ጊዜ በማጽናናት ቢሞቱም ወደ ጌታ እንደሚሄዱ በመናገር ጭንቀቱን መቀነስ አለባቸው። ምክንያቱም ብዙ ሰዎች ትንሽ ወንድሜ ሐኪም ከስምንተኛ ታናሽ ማለት ነው እና ብዙ ወንድሞች አሉ፣ 10 ናቸው በቤታችን እና ስምንተኛው ሐኪም ነው። አየር ጤና አንድ ሆስፒታል ውስጥ ነው የሚሰራ የድካል ሐኪም ነው እና
የሰውን ጭንቀት ስለሚያዩ ማታና ጋር ያደረው ያስጨንቀዋል ያ ነገር። ሰው ከመጨነቁ ብዛት የተነሳ ራሱን እያመመው ጎረጎረውን እያመመው ሐኪም ቤት ይጎርፋል ከጭንቀቱ ብዛት የተነሳ። እና ሲመረመር ግን ስታዩ ኮሮና አይደለም ያመማቸው፣ ጭንቀቱ ነው፣ ስትሬሱ ነው። ስትሬስ የበሽታ የመቋቋም አቅምን በከባ ያደረ የሚገርም ነገር ነው። ስለዚህ በኮሮና እንዳይሞቱ ከኮሮና ሳይንስ በሌላ እንዳይሞቱ ድሮ መንግስቱ ኃይለማርያም አንድ አባባል ነበራቸው። ለጦርነቱ የተጠሩ ወታደሮች በመኪና ተጭነው ሲሄዱ ለማምለት ከመኪናው ላይ እየዘለሉ መንገድ ላይ እየሞቱ ነው። ኢትዮጵያ የጀግንነታችንን በዚህ ጊዜ ፈተና ላይ ወድቋል ወንድሞች ይባላል ብሎ ያሉት ነገር አለ። ያ ማለት ምንድን ነው? ጦር ሜዳውን ሳይነርሱ መሞት ማለት ነው። መንገድ ላይ ኮሮና ሳይደርስ በቤታቸው እንዳይሞቱ ሰዎች ጭንቀቱን ቀንሱ፣ በእግዚአብሔር ታመኑ፣ መጥቶ እስክደርስ ድረስ በጭንቀቱ አትሞቷት፣ ልስ ዘና መደረግ የሚገባውን ጥንቃቄ እያደረጋችሁ ዘና በሉ የምለው መንፈሳቸውን ዘና አሉት። ሄዶ ሄዶ ሞት አይቀርም። ማንም ሰው በእያንዳንዱ ቀን ከእድሜው አንድ ቀን እየቀነሰ ወደ ሞት እየሄደ መሆኑን ቢያውቅ የሚያስጨንቅ ነገር ነው። ግን ሰው ማሰብ አይፈልግም። ሰው ሁሉ እኔ እንደዛ ነው ማስበው። ከእድሜሽ ወደድሽም ጥላሽም አንድ ቀን ዛሬ ቀነሰሽ ትውያለሽ። ወደ ማን እርምጃ? ወደ ሞት ነው የምትሄጂ። ከክርስቶስ ጋር መንገድሽን ማስተካከል አለብሽ። ይህም መክርሽ ለዚህም ነው። ስለዚህ ሞት አይቀርም። ግን በጭንቀት ከመሞት ደርሶ ከያዘ በኮሮና ነው ይችላል። ስለዚህ ብዙ አትጨነቁ የምለው የማጽናናት ቃል ለሁሉም ሰው እናገራለሁ። ይህ አስተላለፍ ይነገራል።